ትዝታ ዘአራዳ በቅርቡ የአዲግ ስራ አስፈጻሚ በኢትዮጵያና በኤርትራ ያልጀርስ ስምምነት ላይ በሰጠው ውሳኔ ሳቢያ ተዳፍኖ የነበረው የኤርትራና የኢትዮጵያ ጉዳይ የብዙ ሰው መነጋገሪያ መከራከሪያ ጉዳይ ሆኗል ከዚያም ባለፈ የአዴግ አባል የሆነው ህወትም ለብቻው ተነጥሎ መግለጫው አውጥቶበታል። ይህን የአራዳ ጨዋታ የሆነ ጉዳይ ለዛሬ ትዝታ መርጠናል ከኤርትራ ጋር እውነተኛ ሰላም ያስፈልገናል በሚል ርዕስ ተባባሪያችን አብዱል መሐመድ የላኩልንን ጽሑፍ ባልደረባችን ዘከርያ መሐመድ እንዲህ ተርጉሞታል በዚህ አጋጣሚ ለጸሐፊው ለአብዱል መሐመድ ለተርጓሚው ለዘካርያ መሐመድና ለመላው ሙስሊም አድማጮቻችን እንኳን ለኢድ አልፈጥር በዓል አደረሳችሁ እንላለን ከኤርትራ ጋር እውነተኛ ሰላም ያስፈልገናል በኢትዮጵያና በኤርትራ መካከል የሚፈጠር ሰላም ለሁለቱም ሀገራት ህዝቦችና ለጠቅላላው የአፍሪካ ቀንድ አስፈላጊ ነው ሁለቱ ሀገራት በመያዝያ 990 ደሚያፋሰሰ ጦርነት ካካሄዱ ከ ዓመታት በኋላ ዛሬም ሰላም አላሰፍኑም ነገር ግን ሰላምን እውን የማድረግ መነሻቸው የጋራ ታሪካችንንና የጋራ መጻኢ ድላችንን ታሳቢ ባደረገ ሰፊ ርእይ ላይ መመስረት ይኖርበታል ቀጠናው ከጋራ ደህንነት ምረዎች እያፈነገጠ ባለው የዓለም ሥርዓት ሳቢያ እጅግ በጣም ከባድ በሆኑ ስጋቶች በተከበበበት በዚህ ወቅት በተጎራባች አገራት መካከል ያሉ ውዝግቦችን በሰላማዊ መንገድ የመፍታት አስፈላጊነት ከመንጊዜውም የላቀ ነው የኢህአዲግ ሥራ አስፈጻሚ ኮሚቴ የኢትዮጵያ መንግሥት የኢትዮጵያና የኤርትራ ድንበር ኮሚሽን ውሳኔን የዓለምንም ቅድመ ሁኔታ ተግባራዊ ለማድረግና ኮሚሽኑ ለኤርትራ ከወሰደላት ግዛቶች ለመውጣት ደፈር ያለ ውሳኔ አሳልፏል ያለ ጥርጥር የተናጠል እርምጃ ባለበት የቆመ ግጭትን ወደፊት በበጎ መልኩ ለማላወስና መፍትሔ ለማግኘት የሚያስችሉ አዳዲስ መንገዶችን ለመተለም ያለውን እምቅ አቅም እገነዘባለሁ የኢትዮጵያ ዓላማ የኢትዮጵያና የኤርትራን ህዝቦች ጨምሮ የአካባቢውን ጥቅም የሚያስጠብቅ አጠቃላይ ሰላም ማስፈል ሊሆን ይገባል ለሰላም እጅን መዘርጋት አንድ ነገር ነው የሚፈለገውን ሰላም እውን ለማድረግ መሰራት የሚኖርባቸው ሥራዎች ግን ውስብስብ ናቸው ያልደርሱን ስምምነት ተግባራዊ የማድረጉ ሂደት የሚጠይቃቸው አንዳንድ እጅግ ቁልፍ ቴክኒካዊና ሕጋዊ ጉዳዮች አሉ በመጀመሪያ ደረጃ ጉዳዩ የኢትዮጵያና ኤርትራ ድንበር ኮሚሽን የድንበር ወሰንን የመቀበል ጉዳይ ብቻ አይደለም ውሳኔውን የድንበር ኮሚሽኑ እንዳደረገው በካርታ ላይ በማመልከትና መሬት ላይ ድንበሩን በችካል በማካለል መካከል እጅግ ቁልፍ ሊባል የሚችል ልዩነት አለ ያልጀርሱ ስምምነት አካል በሆነው ግጭትን የማስቀረት ስምምነት መሰረት ጊዜያዊ የሰላም ቀጠናውን ለመቆጣጠር የተሰማራው የተባበሩት መንግስታት የኢትዮጵያና የኤርትራ ተልኮ አንሚ ድንበር የማካለሉን ሂደትም እንዲያገዝ ይጠበቅበታል ነገር ግን በሁለት ኤርትራ በፈጠረችው መሰናክል ሳቢያ ልውቁ ሥራውን በአግባቡ መከወን የማይችልበት ሁኔታ በመፈጠሩ የመንግሥታቱ ድርጅት የልዑቁ ተልእኮ እንዲቋረጥ ወስኗል ስለዚህም ይህን ቁልፍ ተግባር የማከናወኑ ተግባር በሁለቱ ወገኖች ማለትም በኢትዮጵያና በኤርትራ ላይ ወድቋል ሆኖም የኢትዮ ኤርትራ ድንበር ኮሚሽንም እንዳመለከተው ድንበሩን በካርታ ላይ ከማመላከት መሬት ላይ ወደ ማካለሉ ምዕራፍ ለመግባት የማይጣጣሙና ውስብስብ ገጽታ ያላቸው ጉዳዮች አሉ የሀገራቱ ድንበር ሜዳዎችን መንደሮችን ተራራዎችንና ወንዞችን እያቆራረጠ የሚያልፍ በዘፈቀደ የተሰመረ አይነት ነው የድንበር ወሰኑን የሚያመላክቱ የድንጋይ ችካሎች ወይም ጡቦች በመሬት ላይ መተከል ይኖርባቸዋል ይህ ሥራ ተግባራዊ በሚደረግበት ሂደት ላይ የድንበር መስመሩ መንደርን ባስ ሲልም መኖሪያ ቤትን አቋርጦ የሚያልፍ ከሆነ ምንድን ነው የሚደረገው የንመሮ ወሰና አመልካቹ ጡብ የት ጋር ሊተከል ይገባዋል በሚለው ላይ ሁለቱ ወገኖች በጥቂት ሜትሮች ልዩነትም እንኳ ቢሆን ካልተስማሙ ምንድን ነው መደረግ ያለበት ከሁሉም በላይ አንገብጋቢው ጉዳይ ደግሞ በአካባቢው የሚኖሩት ሕዝቦች እጣ ፋንታ ምንድን ነው የሚሆነው ተፈላጊው ሰላም ሊመጣ የሚችለው የድንበር ማካለሉን ተግባር በሁለቱም በኩል ያሉት ሕዝቦች ተቀብለውት ትብብር ሲያደርጉ ብቻ ነው እነዚህን ጉዳዮች በማሰብ የመውጣቱና ድንበር የማካለሉ ተግባር ከመስክ አዛዥ እስከ ከፍተኛ የመንግሥት ሥልጣን አካል ድረስ ባሉት በሁሉም ምርከኖች የማይቋረጥ በዝርዝግ ጉዳዮች ላይ ለመነጋገር በሚያስችል መልኩ በሁለቱ ወገኖች መካከል መተባበርን የግድ እንደሚል ግልጽ ነው ይህ ካልሆነ ከባድ ስህተቶች ሊፈጠሩ ይችላሉ ይህን ጉዳይ ከአንደኛ ወገን አኳያ ብቻ ማየት ነው በድንበር ኮሚሽኑ ውሳኔ መሠረት ለኢትዮጵያ በሚሰጡትና ራሳቸውን ኤርትራዊ የሚሉ ነዋሪዎች በሚገኙባቸው እንደ ጾረና ያሉ መሬቶች ጉዳይስ ምንድን ነው መደረግ ያለበት የድንበር ማካለሉን ሥራ መሬት ላይ ተግባራዊ የማድረጉ ሂደት በድንበሩ አካባቢ ለሚኖሩት ማኅበረሰቦች ትርጉም ሊኖረው የሚችለው በግል ሀብት ባለቤትነት በማኅበረሰቦች ነጻ እንቅስቃሴና በተፈጥሮ ሀብቶች ያጠቃቀም እንዲሁም በመላው አፍሪካ ስስ ድንበሮች ባሉባቸው ሌሎች የተለመዱ ጉዳዮች ዙሪያ ስምምነቶች ሲኖሩ ነው በድንበሩ አካባቢ የሚኖሩት ህዝቦች ከእነርሱ ጋር ምክክር አለመደረጉን በመጥቀስ ባድመ ላይ የተቃውሞ ሰልፊ ያካሄዱት አሳማኝ የሆነ ያሳሰባቸው ጉዳይ በመኖሩ ነው በዚህ ላይ ቅምጣት ያለመግባባት ስሜት ከተፈጠረ ወደ ግጭት ሊያመራ ይችላል በእርግጥም የአልጀርሱ ስምምነት ከሚሸፍናቸው ጉዳዮች ውስጥ የድንበር ወሰን ጉዳይ ብቸኛው ያልተቋጨ ጉዳይ አይደለም በስምምነቱ ጦርነቱ እንዴት እንደ መመርመርን ጨምሮ ሌሎች ተግባራትንም እንዲያካሄድ የተቋቋመ የቅሬታ ኮምሲዮናል ኮምሲዮኑ የተሰጠውን ተግባር አከናውኖ የጨረሰ ሲሆን ከጦርነቱ አጀማመር ጋር በተያያዘ ባካሄደው ምርመራ መሠረት እንደ አቆጣጠር በሜ 998 ኤርትራ የተባበሩት መንግሥታት ድርጅት ቻርተር አርቲክል 2 አንቀጽ አራትን በመጣስ በኢትዮጵያ ላይ ወረራ ስለ ፈጸመች ኢትዮጵያ ልትካስ ይገባታል የሚል ድምዳሜ ላይ ደርሷል በቅሬታ ኮሚስዮኑ ከተባለው ባሻገርና ከዚያም በላቀ ደረጃ ግን ኤርትራ ግጭት የማስቀረጽ ስምምነትንም በመጣስ ፋይዳቢስ አድርገዋለች ስለዚህም በማወላዳ መልኩ ለአልደርሱ ስምምነት ተገዥሆኛለሁ የሚለው የኤርትራ ንግግር ተአማኒነት የሌለው ነው ስምምነቱ በተበጣጠሰ መልኩ ሳይሆን ሁለንተናዊ በሆነ መልኩ ነው መፈጸም ያለበት ባልደርሱ ስምምነት መንፈስ ቀጣይ የኢኮኖሚና የመሠረተ ልማት ትብብሮችን የመሳሰሉና በአካባቢው የሰላምና የጸጥታ ፈተናዎች ዙሪያ የጋራ እይታ መያዝን ጨምሮ ውይይት ሊደረግባቸው የሚገቡ ሌሎችም ጉዳዮች አሉ የአገራቱ የድንበር ወሰን በትክክል የቱ ነው በሚል ጉዳይ የተወዛገብን ለጋራ ፈተናዎቻችን መልስ ልናገኝ አንችልም ይልቁንም የድንበር ማካለሉን ጉዳይ ቴክኒካዊ ብቃትን በተላበሰ መልኩ እልባት ልናበጅለት እስካልቻልን ድረስ አንገብጋቢ በሆኑት በእነኚህ ቁልፍ ጉዳዮች ዙሪያማ ለውይይት እንኳን መቀመጥ አይቻልንም እጅግ ብዙ ሊነጋገሩባቸው የሚገቡ አንገብጋቢ ጉዳዮች ያሏቸው ሁለቱ አገራት ድንበሩ በትክክል የትኛይቱ ነጥብ ላይ ያርፋል ወደሚል አናሳ ጉዳይ ላይ ወርደው መወዛገባቸው እጅግ በጣም አሳዛኝ ነው ኤርትራውያን ለነጻነት ያካሄዱት ትግልና ኢትዮጵያውያን ተራማጆችም ከጭቆናና ከኢፍትሐዊነት ጋር ለሚደረግ ትግል ድጋፍ የሰጡበት ምክንያቱ ይህ የድንበር መስመር ጉዳይ አልነበረም ኤርትራ የነጻነት ትግል ታካሄድ በነበረበት ወቅት ከኢሳያስ አፈወርቂ ጋር ብዙ ጊዜ ተገናኝቻለሁ ይላሉ አብዱል መሐመድ ለመጀመሪያ ጊዜ የተገናኘ ነው እንደ ሮፓ አጣጠር በ1990 በአፋበት ግንባር አቅራቢያ ከሚገኝ ዋሻ ውስጥ ነበር እንደ ኢትዮጵያዊ ሞቅ ባለመንፈስ ከተቀበለኝ በኋላ በመጀመሪያ የራስን እድል በራስ የመወሰድ መብታችንን ውን በማድረግ ለመቶ ዓመታት አወዛጋቢ ታሪካችን እልባት እናብጅና ከዚያ በኋላ ለሦስት ሺህ ዓመታቱ የጋራ ታሪካችን እውቅና ልንሰጥ እንችላለን አለኝ ለሁለተኛ ጊዜ የተገናኘነው ነው ካርቱም ውስጥ ነበር በዚህ ጊዜም ኤርትራ ነጻ ከወጣች ኢትዮጵያ የባሕር በር ልታጣ እንደምትችል አነሳውለት በአሰብ ጉዳይ ክርክር ማንሳቴ ኢሳይያስን አስቆጣው የአሰብ ወደብ ትርጉም የሚኖረው ከኢትዮጵያ ጋር ከተሳሰረ ብቻ መሆኑንና ከዚያ ውጪ ኤርትራ በወደቡ አንዳችም ጥቅም እንደማይኖራት አስረግጦ ነገረኝ አልፎም ወደቡ ለብዙ ዓመታት ለኢትዮጵያ ሊከራይ እንደሚችል ጠቆመኝ በተጨማሪም የኤርትራ የነጻነት በዓል በተከበረበት እንደ ኤሮፓ አጣጠር በግንቦት ወር 993 በወቅቱ የኢትዮጵያ የሽግግር መንግሥት ፕሬዚዳንት የነበሩት አቶ መለስ ዜናዊ ጦርነቱ ለአያሌ ሕዝብ ምን ያህል አስከፊ እንደነበርና የኤርትራ ነጻ መውጣትን ተከትሎ የሁለቱ አገራት ህዝቦች ብሩህ መጪ ዘመን እውል ሊሆንላቸው እንደሚችል ተስፋ ማድረግ እንደሚችሉ በስሜት እንደ ተናገሩ አስታውሳለሁ በስፍራው ከነበሩት ኤርትራውያን ብዙዎቹ ይህ መሰል ንግግር ከኢትዮጵያዊ መሪ በመስማታቸው ስሜታቸው ተነግቶ አለቀሱም። የኤርትራውያን ትግል ለኢትዮጵያውያን ተራማጆች መነቃቃትን የፈጠረ ብዙዎቻችንን ራስን በራስ ከማስተዳደር መሮዎችና ከሕዝባዊ ትክል ጋር ያስተዋወቀ ክስተት ነበር በ 9 ዎቹ ለኤርትራ እንደ ሉዓላዊ ሀገር ዕውቅና ለመስጠት ቀዳሚ ለመሆን ፈቃደኛ መንግሥት በአዲስ አበባ ባይኖር ኖሮ የኤርትራ ነጻነት እጅግ እጅግ በጣም ከባድ ሊሆን ይችል ነበር የነጻነት ጦርነቶቹ ለላቀ ዓላማና ለሁለቱ ሀገራት መሰረታዊ ለውጥ ተጋድሎ የተካሄደባቸው ናቸው በሁለቱ ሀገራት የተካሄዱት ትግሎች የጋር ዓላማ አዲስ ግንኙነትን እውን ማድረግ እንጂ ድንበሮችን መከልል አይደለም በመላ አፍሪካ ያሉ ሕዝቦችና መንግሥታት ከመቶ ዓመታት በፊት ቅኝ ገዢዎች በካርታ ላይ ያሰምሯቸው የድንበር መስመሮች አርቲፊሻል መሆናቸውንና ከዚያ በበለጠ ሕዝብን ያማከሉ የሕዝብ ድንበሮች መኖር ሊበረታታ እንደሚገባው ተገንዝበዋል የቀድሞ የደቡብ አፍሪካ ፕሬዚዳንት ታቦምቤኪ እንዳሉት በድንበር አካባቢዎች የሚኖሩት ህዝቦች እንደ ተፈረፈረ እንቁላል ናቸው እነርሱን ድንበር በማስመር መነጣጠል አይቻልም በኢትዮጵያና በኤርትራ መካከል የተካሄደው ጦርነት ከድንበር ጉዳይ ጋር ብቻ የተያያዘ እንደነበር አድርጎ በመውሰድ መፍትሄ የሚያገኘውም ድንበሩን በማስመር ነው የሚለው ሐሳብ ወለፈንድ ነው የድንበሩ ውዝግብ የአጠቃላይ ችግሩ አንድ ገጽታና ለጦርነቱ መቀስቀስ እንደ መነሻ የሚወሰድ ነው ነገር ግን በአልጀርሱ ስምምነት ላይ ተመስርቶ በግጭቱ ላይ የተካሄደው ኦፊሴላዊ ምርመራ ይፋ እንዳወጣው ምክንያቶቹ ከዚያም በላይ ውስብስብ ናቸው በድንበሩ ሳቢያ ደም የሚያፋስስ ጦርነት ውስጥ መግባት አስፈላጊ ነበር የሚል ሐሳብም በእውነቱ ግራ ነው በአፍሪካ ተጐራባች አገራት መካከል ካሉት ድንበሮች የተካለሉት ከሰላሳ በመቶ በታች ናቸው በዓለማችን ላይ ከሁለት መቶ ሰባ የሚበልጡ ገና ያልተፈቱ የሀገራት የድንበር ውዝግቦች አሉ የድንበር ጥያቄን በኃይል መፍታት ግን ተቀባይነት የለውም የድንበር ውዝግቦች በድርድር ሊፈቱ ይችላሉ የዚህን አላስፈላጊ ጦርነት መጥፎ ጠባሳ በግልጽ ማየት እንችላለን እጅግ አሳዛኝ በሆነ መልኩ ከጠፋው የሰው ሕይወት በአያሉ ሕዝብ ላይ ከተፈጠረው የሕይወት መመሰቃቀል እንዲሁም በሁለት ወንድማማች ሕዝቦች መካከል ከተፈጠረው የባይተዋርነት ስሜት ጋር በቅኝ ግዛት ድንበር ላይ ትኩረት ካደረገ እጅግ ጠባብ እይታ የመነጨውን የመሪዎቹን ጠባብ ርዕይ ነው የምንመለከተው ወደዚህ የድንበር መስመር አባዜ እንድንመለስ ሊያደርገን የሚችል ጉዳይ ቢኖር እጅግ ኋላ ቀር የሆነ ያለመተማመን ደመነፍስ ብቻ ነው ፕሬዝዳንት ኢሳይያስ እስካሁን የኢትዮጵያን በጎ ጥሪ አልተቀበሉም እልባት ያላገኘውን ግጭት ወለፈንዳዊ ሰበዝ እያንጓለሉ ሲሆን ከሐሳብ ግትርነታቸውና ከብሪተኛ ባሕርያቸውም ጋር ጉዳዩ ከድንበሩ ጥያቄ እጅግ የገዘፈ የመሆኑን እውነታ እያሳዩ ነው ከሀያ ዓመታት በኋላም አንዳችም የተቀየረ ነገር ያለ አይመስልም እንደ ኤሮፓ አጣጠር በ1998 በእኛ 990 መሆኑ ነው ግጭቱ ሲቀሰቀስ በአሜሪካና በሩዋንዳ የተካሄደው የመጀመሪያው ሽምግልና የተሰናከለበት አንዱ ምክንያት የማስማሚያ ሐሳቡ ከድንበር ባሻገር ያሉ በርካታ ዝርዝር ጉዳዮችን አላካተተም የሚል ነበር በአሜሪካና ሩዋንዳ የቀረበው ማስማሚያ በቅድሚያ ነገሮች ከወረራው በፊት ወደ ነበሩበት ይመለሱና ከዚያ የድንበር ጥያቄው ወደ ግልግል ፍርድ ቤት ያምራ የሚል ነበር ውዝግቡ የድንበር ጉዳይ ብቻ ቢሆን ኖሮ በዚህ የማስማሚያ ሐሳብ መሠረት መፈታት በቻለ ነበር እንደሚገመተው ኢሳይያስ የጠንካራ ተደራዳሪ ቁመና ለማሳየት የሚሞክሩት በአዲስ አበባ ያለው አዲስ መንግሥት ደካማ ነው ከሚል በመነሳት ከኢትዮጵያ ተጨማሪ ሽታ ላገኝ ይችላለሁ በሚል ምክንያት ይሆናል በሌላ በኩል ከኢትዮጵያ ጋር ሰላም መፍጠር ሀገሪቱን በአስቸኳይ ጊዜ አዋጅ እያስተዳደሩ ለመቆየታቸው ሰራዊታቸውንም አጠቃላይ ስምሪት ላይ ለማዋላቸው ለረጅም ጊዜ ሲሰጡ የቆዩቱን ሽፋን ሊያሳጣቸው ይህንም ተከትሎ እንደ ኤሮፓ አጣጠር በ 997 በጥልቀት የተለቀቀውን ነገር ግን እስካሁን ተፈጻሚ ሆኖ የማያቀውን ሕገ መንግሥት በሥራ ላይ ወደ ማዋሉ ሂደት ለመመለስ የሚጋብዝ ሁኔታ ውስጥ ሊገቡ እንደሚችሉ በማሰብ ተጨንቀው ሊሆንም ይችላል በእርግጥም ይህ የሚሆን ከሆነ ለመናገር ነጻነት ለህግ የበላይነትና ለዲሞክራሲያዊ ምርጫዎች መንገድ የሚጠርጉ ሁኔታዎች ሊፈጠሩ እንደሚችሉ ይታሰባል ባለፉት ሀያ ዓመታት ውስጥ ኢሳይያስ ለኢትዮጵያ ያላቸው እይታ አልተቀየረም ጦርነቱ የተጀመረ ሰሞን የኤርትራ መሪዎች ኢትዮጵያን በአልባሳት የተጀቦነች ዛየር ሲሉ ገልጸዋት ነበር ኮንጎን ለረጅም ዘመን ሲገዙ የኖሩት መውቱ ሴሴኮ ከመብረቅ የፈጠነ በሚባል ወታደራዊ ዘመቻ ከሥልጣን የተወገዱበትና ይህን ተከትሎ መላ አገሪቱ ከባድ ውድቀት ውስጥ የገባችበት ወቅት ነበር እንሆ ግን ከሁለት አስርታት ዓመታት በኋላ ኢትዮጵያ እንደ በሰበሰ ግንድ አልወደቀችም ይሉቅንም ከዚያን ጊዜው እጅግ በተሻለ መጠን ወደ ብልጽግና ያመራች ጠንካራ አገር ሆናለች ኢትዮጵያ ፈጣን ለውጦች በማካሄድ ላይ የምትገኝ የታታሪ ማኅበረሰብ አገር ነች በውስብስብ ሁኔታዎች ውስጥ በፍጥነት የሚያድግ አገር እንደሚያጋጥመው ሁሉ እንከኖችና ተግዳሮቶችም እንዳሉባት እሙን ነው ይህ በእንዲህ ሳለ በተቃራኒው ኤርትራ ካለችበት ፈቀቅ አላለችም የሕዝቧን ኃይል በማያቋርጥ የስደት ፍሰት እያጣች ስትሆን አብዛኛዎቹም ወደ ኢትዮጵያ እየኮበለሉ ነው የኤርትራ ዩኒቨርሲቲዎች የተዘጉ ሲሆን የሁለተኛ ደረጃ ትምህርት ቤቶቿም ተመራቂዎቻቸውን በቀጥታ ወደ ጦር ሠራዊቱ ይልካሉ በሕዝቧ ቁጥር አንጻር ሲታይ በስደተኞች ብዛት ከየትኛውም የዓለም ሀገር ከፍተኛውን ቁጥር ይዛለች ከእነዚሁ ውነቶች አኳያ ኢትዮጵያ ከፍና ተለቅ ማለት ይጠበቅባታል የሰላም አጀንዳን በመወሰን ረገድ መሪ ሚና መጫወት ትችላለች መጫወትም ይኖርባታል ኢህአዴግ የመጀመሪያውን እርምጃ ተራምዷል ኢትዮጵያ በሚያስደንቅ መልኩ በተናጠል እጇን ለኤርትራ ዘርግታለች ፕሬዚዳንት ኢሳይያስ ይህን ከጥንካሬ ይልቅ የድክመት ምልክት አድርገው ተመልክተውታል ቀጣዩ የኢትዮጵያ እርምጃም እልባት ሊያገኙ የሚገባቸውን ጉዳዮች በዝርዝር ለይቶ ለጠረጴዛ ድርድር ማቅረብ ከዚሁም ጋር በአልጀርስ ከስምምነት የተደረሰባቸውን ጉዳዮች በሙሉ እንዲሁም የፖለቲካና የኢኮኖሚ ግንኙነቶችን እንደምን ወደ መደበኛ መልካቸው መመለስ እንደሚቻል የሚያመላክት አጀንዳ በመቅረጽ ሀገራቱ የሦስት ሺህ ዓመታት የጋራ ታሪካቸውን ዳግም ይጀምሩ ዘንድ መሪ ሚና መጫወት ይኖርባታል የኤርትራ አጀንዳ በሆነው የድንበር ጉዳይ ላይ መቸንከር የለብንም ይልቅስ በሰፊ ርዕይ የተቃኘ ጉዞአችንን መቀጠል ይኖርብናል ይህን መሰል ግጭቶች ልባት የሚያገኙበት ዓለም አቀፉ አሠራር ያለምንም ቅድመ ሁኔታ ተገናኝቶ አለኝ የሚሉትን ጥያቄ በሙሉ ለውይይት ጠረቤዛ ላይ ማስቀመጥ መሆኑን በአጽንኦት መናገር ይኖርብናል ኢትዮጵያ ያልደርሱ ስምምነት በምልአት ሊተገበር ይገባዋል የድንበር ማካለሉ ዝርዝር ጉዳዮች የወታደሮች ሥርዓት ባለው አካኋን የመውጣት ጉዳይ በድንበሩ አካባቢ የሚኖሩት ሕዝቦችን ስጋቶች ከግምት ባስገባ መልኩ በትክክለኛው መንገድ መከናወን ይኖርበታል የሚል አቋም በጽናት ማራመድ ይኖርባታል ይህን ማድረግ ኢትዮጵያ ሁለቱን አገራት የሚመለከተውን አጀንዳ ሁሉን አቀፍ በምርህ ላይ በተመሠረተና በትክክለኛው መንገድ ቀረጻ መሪ ሚና መጫወት የምትችል ችግሩን አጥብቦ በሚመለከት ብያኔ ሳቢያ ወዳ ላስፈላጊ ንትርክ ተጎትታ የማትገባ ጠንካራ ሀገር መሆኗን ያሳያል በዚህም ጫናውን ወደ ኢሳይያስ መገልበጥ በኤርትራ አዲስ የፖለቲካ ምህዳር እንዲፈቀድ የሚያስገድድ ሁኔታን መፍጠር በሕዝቡ ላይ ለሚፈጸመው አፈና እንደ ሰበብ የሚጠቀምበትን የኢትዮጵያ ፍራቻ ካርታ ማስጣል ይቻላል የአልጀር ስምምነት ምስክሮች የአፍሪካ ህብረት ዩናይትድ ስቴትስ ና የአውሮፓ ህብረት ናቸው እነዚህ አካላትም ለሰላም የተከፈተውን ይህን መልካም ዕድል ላለማባከን በእነዚህ ጉዳዮች ዙሪያ ሁሉን አቀፍ በሆነ መልኩ ኃላፊነታቸውን ይወጡ ዘንድ በአዲስ መንፈስ እንዲንቀሳቀሱ ሊጠየቁ ይገባል ነገር ግን ከዚህም የላቀ ፋይዳ ያለው አንድ ነገር አለ የሰላምን ጉዳይ ለመሪዎቹ ብቻ ልንተወላቸው አይገባም ከመንግስታቱ ባሻገር የሁለቱን አገራት ህዝቦች የሚያቀራርቡ በዜጎች የሚካሄዱ የሰላም ንቅናቄዎች ያስፈልጋሉ የሁለቱን አገራት ህዝቦች ግንኙነት የሚመለከቱ ተረኮችን በድንበር ጉዳይ ላይ ከተሸነከረ ጠባብ ጥያቄ አውጥተን ከዚያ ወደ ላቀ ወደ ሁለቱ አገራት መጻይ ዘመን ማተለቅ አለብን ኢትዮጵያ ትልቅና በብዛነት የምትገለጽ አገር ናት ከኤርትራ ጋር ሰላም የመፍጠር ጉዳይ የመንግስታችን ብቻ ጉዳይ አይደለም ይህ ለሕዝቦቹም የራሴ የሚሉት ጉዳይ ነው የኢትዮጵያ ዜጎች የድርሻቸው ሚና መጫወት አለባቸው ለሰላም ሰፊ ንቅናቄ ማድረግ አለብን በተለይም ከኢትዮጵያውያን ጋር ዳግም መገናኘትን ለረጅም ጊዜ ሲናፍቁ ከኖሩት የኤርትራ ዜጎች ጋር የሚያገናኝ ድልድይ ለመገንባት መንቀሳቀስና የወገናዊ ግንኙነታችንን ፍሬዎች ለማጣጣም መትጋት ይኖርብናል የኢትዮጵያ ሕዝብ ጥንካሬና ለሰላማዊ ውይይትና ከኤርትራ ሕዝብ ጋር ተግባብቶና ተስማምቶ ለመኖር ያለን ፍጹም ዝግጁነት ነው ለየአገሮቻችን እውነተኛውን ሰላም ሊያጎናጽፍ የሚችለው አብዱል መሐመድ እብርና የሀገር አለኝታ ነው የአለኝታው ማተም የሆነውን ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ በከፍተኛ ዝናብ በውሽንፍርና በእሳት ለሚደርስበት ጉዳት ምርት ከማሳ ከተሰበሰበን በኋላ በዝናብ በበረዶ በመብረቅ ፍንዳታ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል ኒያላ ኢንሹራንስ አክሲዮን ማኅበር ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግባት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳር አይፈራም ኒያላ ኢንሹራንስ በፋና የሰብል መድህን ሽፋን በማቅረብ ለርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል የአለኝታው ማተም ኒያላ ኢንሹራንስ አክሲዮን ማኅበር